تنستلن تامل كافيتاتشن أنه هو مسكوتة تباب زكشتاتشن تجمرال يا مرا بزوان مكناني عدرجت كواردار ينورستيكا بمتوابر نو سامن تاوي يا مسكوتة تباب زكشتاتشن نودن أنتي من أدرسو بزي زكشتاتشن يتلاي يو زكشتوتشن بتلاي كواردار ينورستي زريلا يمياتنا تنو مرجوتشن زكشتوتشن نودن أنتي يدرسن عبران كوي تاي من أدرغو بكدامي مرجوتشن نودن أنتي ندرسلن عبراتشن كوي ወደ መረጃችን ስናልፍ የላንቃና የከንፈር መሰንጠቅ እንዲሁም ደግሞ የሽንት ቧንቧ ችግር ላሉባቸው ህፃናት በባህር ዳር ፈለገ ህይወት ሪፈራል ሆስፒታል የነጻ የህክምና አገልግሎት ተሰጠ። የባህር ዳር ዩኒቨርሲቲ አሜሪካን ከሚገኘው ዓለም አቀፍ የህፃናት ቀዶ ህክምና ተቋም ጋር በመተባበር ግምቱ 1.8 ሚሊዮን ብር የሚጠጋ የበጎ ፍቃድ አገልግሎት ሰጥቷል። ጌታቸው አስማማው ተጨማሪ ያለው። የባህር ዳር ዩኒቨርሲቲ ከአሜሪካ ከሚገኘው ዓለም አቀፍ የህፃናት ቀዶ ህክምና ተቋም ጋር በመተባበር በባህር ዳር ፈለገ ህይወት ሪፈራል ሆስፒታል የበጎ ፈቃድ ቀዶ ጥገና ህክምና አገልግሎት እየሰጠ ይገኛል። በተፈጥሮ ምክንያት የከንፈርና ላንቃ መሰንጠቅ ለተጋለጡ 25 ሰዎችና የሽንት ቧንቧ ችግር ለደረሰባቸው 16 ህፃናት የቀዶ ጥገና ህክምና ተደርጎላቸዋል። ቡድኑን የሚመሩት የባህር ዳር ዩኒቨርሲቲ መምህርና የፈለገ ህይወት ሆስፒታል የቀዶ ጥገና ሐኪም ዶክተር መለሰ ገበየው እንደገለጹት ሉካም ቡድኑ ያበረከተው አስተዋጽኦ በገንዘብ ሲታ ተመን ከ1.8 ሚሊዮን ብር በላይ ነው። ቡድኑ ለህብረተሰቡ ከሚሰጠው የህክምና አገልግሎት በተጨማሪ በመማር ላይ ላሉ የህክምና ባለሙያዎች ልምዳቸውን በማካፈል ጉልህ ሚና ተጫውቷል ብለዋል። አሜሪካን አገር ከሚኖሩ የቀዶ ህክምና ባለሙያዎች ጋር አብረን እየሰራን ያለው እኛም እየተማርን ነው። በሽተኞቻችንም እዚህ እኛም ማንሰራቸውን ስራዎች አገልግሎቱን በማግኘት እየተጠቀሙ ነው ያሉት። የሉካም ቡድኑ አስተባባሪና የቀዶ ጥገና ህክምና ባለሙያው ዶክተር ዴቪድ ተዛናፍ በበኩላቸው የዚህ በጎ ፈቃድ ህክምና ቡድን በአንድ ሳምንት ቆይታው በርካታ ግለሰቦችን መታደግ መቻሉን ተናግረዋል። The team is 21 people. ሃንድ ሚደርሱ ዓለም አቀፍ የህፃናት ቀዶ ህክምና ቡድን አባላት በአምስት ቀን ቆይታቸው 45 ሚደርሱ ህፃናትን ቀዶ ህክምና በመስራት የሽንት ቧንቧ ችግራቸውን መፍታት ችሏል። በዚህም ቡድኑ በጣም ደስተኛ ነው። Then we'll be back in the fall. ከተለያዩ አካባቢዎች በመምጣት አገልግሎቱን ያገኙ የህፃናት ወላጆች በሰጡት አስተያየትም ለረጅም ጊዜ ህክምና ባለማግኘታቸው ህፃናት ለችግር ተዳርገው መቆየታቸውን ገልጸው በመጡት የሉካም ቡድን የህፃናትን ጤንነት በነጻ ማስጠበቅ እንደቻሉ ተናግረዋል። የሚመጡ ዶክተሮች አሉ። በቃ ሲመጡ ተሰራላለች ብለው ተዚህ ያሉ ዶክተሮች መለሱኝ። አሁን በቀነ ቀጠሮ ስልክ ቁጥር ሰጠኛሉ። ስልክ ቁጥር ሰጡኝ። ተሰጡኝ በኋላ ያው በቀነ ቀጠሮ አደወሉልኝ። ቀጥታ መጥቼ ያው አገልግሎቱ በጣም ደስተኛ ሆኜ እጃለሁ። ያም ደግሞ በነጣ ስለተሰራልኝ በጣም አመሰግናለሁ። ፈረንጆች ይመጣሉ ስላሉኝ ቀጠሮ ይጀርኩ ሲመጡ ያው ደወሉልን። እዚህ ፈለገ ህይወት ሆስፒታል እንትን ደወሉልን መጣን። ከመጣን ያው ገባን ያው ተሰራችልን። ሆስፒታሉ አቅም በላይ የሆኑ የህክምና አገልግሎቶችን ከዩኒቨርሲቲውና ከተለያዩ የማህበረሰብ አቀፍ አገልግሎት ተቋማት ጋር በመተባበር ለተጎጂ የህብረተሰብ ክፍሎች እልባት በመስጠት ላይ እንገኛለን ያሉት ደግሞ የፈለገ ህይወት ሆስፒታል ሜዲካል ዳይሬክተር ዶክተር ስዩም እንቆባሪ ናቸው። ዳይሬክተሩ የበጎ ፈቃድ አገልግሎት በቀጣይም ከእስራኤልና ከጀርመን በሚመጡ የህክምና ባለሙያዎች ጋር በመተባበር ህክምና ለመስጠት መዘጋጀቱንም አስረድተዋል። አገር ውስጥ የማይሰጡ አገልግሎቶች አሉ። ለምሳሌ የመስማት የተሳናቸው በአደጋ ምክንያት በተለያዩ ምክንያት ቲምፓኖፕላስቲ የሚባል ሰርጀሪ አለ። ይህ ሰርጀሪ አገራችን ውስጥ ጥቂት ቦታዎች ነው ሊሰሩ የሚችሉ። ሲሰሩም ደግሞ የሚያስከፍሉት ዋጋ በጣም ከፍተኛ ነው። በቅርቡ ተነጋግረን እንዲሁም ከዚሁ ከመጡት ቲሞች ውስጥ ሌላ የህክምና ቡድን የከባድ የሆኑ የጆሮ ችግሮችን የሚሰራ በዚህ ወር ውስጥ በዚህ ወር መጨረሻ አካባቢ ይመጣሉ። ተመልካቾቻችን በዝግጅታችን ላይ አስተያየታችሁን ልታደርሱን ከወደዳችሁ በማንኛውም ሰዓት በአድራሻዎቻችን ልታደርሱን ትችላላችሁ። በ0582293 አሊያም ባጭር የጽሁፍ መልእክት 8200 ኤቲቪን በማስቀደም አድርሱን እያል ወደ ቀጣይ መሰናዷችን እናልፋለን። ቀጣዩ ዝግጅታችን ወደ እናንተ የሚደርሰው በድረገጾች ላይ ያተኮረ ዝግጅት ይሆናል። በነገራችን ላይ ድረገጾችን እንዳጠቃቀማችን የሚወሰን ይሆናል። ለበጎ ስራ ከተጠቀምንበት ድረገጾቹ እጅግ በርካታ ብዙ ጠቀሜታዎች አሏቸው። በተለይም ደግሞ የተጠፋፉ ሰዎችን ከማገናኘት አንጻር እንዲሁም መረጃዎችን ከማግኘት አንጻር ጥሩ የመረጃ ማቅረቦትን የሚሰጡናል ማለት እንችላለን። ሌላው ደግሞ ከመጥፎ አጠቃቀማችን ስናየው ደግሞ የጊዜ አጠቃቀማችንም የሚሻማብን ነገር አለ። እንዲሁም ደግሞ ድረገጾች ላይ የሚገኙ መረጃዎች ሙሉ በሙሉ እውነታንም ያዙ ላይ ሆኑ ይችላሉ። ስለዚህ በድረገጽ ዙሪያ ያዘጋጀው ዝግጅት አለ ፍሬዘር አድማስ። እሱን ተከታትለን ተመልሰን እንገናኛለን።
አለምን ወደ አንድ መንደር ቀይሯታል ካራቱም ማግጣጫ ሰዎችን በቀላሉ የማገናኘት አቅም አለው የድረገጽ ቴክኖሎጂ በሀገራችን በድረገጽ ተጠቃሚነት ወጣቶች ሰፊውን ድርሻ ይዘዋል ከነዚህም የከፍተኛ ትምህርት ተቋማት ተማሪዎች ይገኙበታል ድረገጽ ብዙ እንትን ተጠቃሚ ብዙ አይደለም ብዙም ይባል አይደለም ያው የጀመርኩት ያው አንደኛ አመት ለክ ዩኒቨርሲቲ እንደገባው የተላላችሁን ጥያቄዎች በኢንተርኔት አሳይመንት ምን ፕሮጀክት ከኢንተርኔት መሰረት ጀምሬያለሁ ያው ከዚህ የዘለለ ብዙ ኢንተርኔት ወይም ደግሞ ከጥያቄ ወይም ከአሳይመንት ውጭ የዘለለ ብዙ ተጠቃሚ አይደለም ማለት ድረገጽ ለመጠቀም እንትነልባቸው አንደኛ አሳይመንት ለመስራት ነው ከአሳይመንት ለመስራት ሲባል ኦልሬዲ የተሰጠነው ነገር ይኖራል እሱን ከመጻፍም ይሁን ከተማርነው ነገር ጋር አጣ እንትም ብለን አያይዘን እንሳለና ከዛ በተጨማሪ ይው ጥሩ ነገር የተሻለ ነገር ለመስራት ስንል እሱን ድረገጽን እናይና ከዛ የተሻለ ነገር እንጨምራለን ማለት ነው ከዛ ይው ምን ወስደው ነገር ደግሞ ምንድነው ሶርስ ጨምረን ነው ምን ወስደው ቶታሊ ፕላጃሪዝም የሚባል ነገር ስላለ ማለት ነው የራሳችን ሐሳብ ላለማስመሰል ስንል ይው እሱን ነገር ከወሰድን በኋላ የወሰድንበትን ጭምር ምንጩን ጠቅሰን እናስቀምጣለን ማለት ነው ካለው ነገር ከሰራነው ነገር በተጨማሪ እንደ ያሳባችን ማጠናከር ያለ ሰራነው ነገር ማለት ነው ከሱ በተጨማሪ ደግሞ ቶታሊ ማግኔት የማንችለው ነገር ከሆነ ቶታሊ ማግኔት ያልቻለው ነገር ከሆነ ምን እንላለን ብናገኝም ለሱ ለሐሳባችን ለሰራነው ነገር ማጠናከር ይሆነናል የምንለው ነገር ለማግኘት ማለት ነው ሞሎ ሲቹዌሽንሽ እንጠቀማለን ኦልሬዲ አሁን ባለንበት ሲቹዌሽን ግን ያው ሪሰርች እየሰራን ስለሆነ ለፕሮፖዛል እሱ ግዴታ እሱን ድረገጽ አንጠቀም መስራ ስለማንችል ዴቱ ዴን እንጠቀማለን እሱን አሳይመንት ምናምን ማለት ካሁን በፊት ስጠቀምበት የነበረው ነው አሁን ግን ሁሌም በቃ ዴቱ ዴይ እሱን ነገር መስራት የምንችለው በሱ ብቻ ስለሆነ ለፕሮፖዛልም ይሁን ለሪሰርቻችን ግዴታ ያስፈልገናልም እየተጠቀምንበትም ነው ማለት ነው። የድረገጽ ቴክኖሎጂ በጊዜና በቦታ የሚራራቁ ጉዳዮችን ለማግኘት አስፈላጊውን መረጃ ፈልጎ ለመጠቀም ሁነኛ መፍትሄ ነው። በአጠቃቀም ችግር ደግሞ ሰዎችን ጥገኛና ፈንጋጭ ያደርጋል። ችግሩን ያቃላል ለምሳሌ እንደ አሳይመንት የተለያዩ ጥያቄዎች የተለያዩ ሆም ቴክ ኤግዛም የተለያዩ ወርክሺት ይሰጣናል በዛ መሰረት ኢንተርኔት ላይ ፈትሽን ኢንተርኔት ላይ አይተን የተለያዩ ጥያቄዎች መስራት ይችላል በዛን ጻር ደግሞ ያው እንዳልከው ፌስቡክ ይጣቀማለው የተወሰነ አሁን እንኳን ብዙ አይደለም ግን በተለይ ማመን አካባቢ ብዙ ጊዜ አጠፋ ነበር ፌስቡክ ላይ ማለት ግን አሁን ሳይው ግን አድቫንቴጅ ያለው መሆኑ ሳውቅ ብዙ አልጠቀም ያው አንዳንዴ ነው አሁን አብዛኛው የሚያዘውትረው ያው ጥያቄ ላይ ፎከስ ሆኛ ትምርቴ ላይ የሚያዳብርልኝ ፎከስ ማድረግው ማለት ድረገጽ በሀገራችን ብቻ በተለይ ወጣቱ ላይ የተጠናው ጥናት ወደ 73 መቶኛ የሚሆነው ወጣት ድረገጽ ተጠቃሚ ነው። ሮበርት ሮናልድስ የሚባል ጻፊ ነው እንዲህ ይላል አሁን ያለንበት ዘመን ከየትኛውም ታሪካዊ ዘመን በላይ እጅግ መልካምና እንደዛም ደግሞ እጅግ ክፉ የሆነበት ዘመን ነው ይላል። ይሄን የምናገርበት ዓለማችን አንድ ሆናለች ነው እሱ የሚለው አለም አንድ የሆነችበት ደግሞ አንዱ ድረገጽን በመጠቀማችን ነው። ድረገጽ ስንጠቀም እጅግ መልካም ነገሮች አሉ፣ እጅግ ክፉና ጎጂ የሆኑ ነገሮችም አሉ። በእኛ ሀገር በአጠቃላይ ከቴክኖሎጂ መስፋፋት ጋር ተያይዞ ከቴሌኮሙኒኬሽን መስፋፋት ጋር ተያይዞ የዌብሳይትና በተለይ የዌብሳይትና የድረገጽና የማህበራዊ ሚዲያ ተጠቃሚዎች ቁጥር በከፍተኛ ሁኔታ ያደገ ነው ያለው። ይሄ ደግሞ ያው የሚገናኘው አንደኛ የትምህርት መስፋፋት ጋር የሚገናኛል። አብዛኛው ሰው ትምህርት ቤት እየገባ ከትምህርት ቤት ከሚማረው ትምህርት አንዱ የኮምፒውተር ሳይንስ ነው። ከዚህ ጋርም ተያይዞ ብዙ ሰው ለዕለት ተዕለት ህይወቱ ከሰው ጋር ለመነጋገር ከጓደኛው ጋር ለመጠያየቅ ለቀጠሮም ለተለያየ አገልግሎትም ለቢዝነስም ቢሆን በአሁኑ ሰዓት የተለያዩ የመገናኛ ዘዴዎችን ይጠቀማል። ከነዚህ ውስጥ ዋናው እንግዲህ ማህበራዊ ሚዲያና ድረገጽ ነው ማለት ነው። እና እነዚህ ነገሮች አሁን በተለይ በኢትዮጵያ የሞባይል ተጠቃሚ ቁጥር በከፍተኛ ሁኔታ አድጓል። የኢንተርኔት ተጠቃሚ ቁጥርም እያደገ ነው ያለው። እነዚህ ነገሮችን ስናይ በአጠቃላይ በየተለያዩ የኮምፒውተር አገልግሎት የሚሰጡ የንግድ ድርጅቶችም በተለይ ደግሞ እነዚህ ICT ሳይበር ስፔስ የምንላቸው እነዚህም በከተማ ውስጥ መስፋፋታቸው በራሱ የኮምፒውተር አጠቃላይ የቴክኖሎጂ ተጠቃሚውን የድረገጽም ሆነ የማህበራዊ ሚዲያ ተጠቃሚውን አሳድጎታልና በዚህ ምክንያት ተጠቃሚ ያለው
እነዚህ ነገሮችም በስተዋል ማለት እንችላለን። ኢንተርኔት የሚጠቀሙ አብዛኛው ጊዜ ጥያቄው መጽሐፍ ሳጣው ወይም ደግሞ ከተማርነው ውጭ ሲሆን ያልተማርነው ነገር ማይነካ ከሆነ ከዛም በዘለለ ደግሞ እንዳልኩ ከመጽሐፍ ውጭ ሲሆን ጥያቄው ከባድ ተዋይተን ማንደርስበት ከሆነ ኢንተርኔት እንጠቀማለን ግዜም ለማቃለል በዛም ቴክነኛ መልስ ለማግኘት ኢንተርኔት እንጠቀማለን ማለት እኔ እንደ ያቅሜ አውርጄ ኤዲት አደርጋለሁ የሚጠቅመኝ ሐሳብ ከዛው ስጄ ከዛ ከደፍተሬውም ከመጽሐፍ ያገኘሁት ደግሞ ስም ጨማምሬ ነው አሳይመንት መሰጠው ግን አብዛኛው ከጓደኞቼ ምናምን ማየው ግን ልክ ኢንተርኔት አውርደ የመስጠት አዝማሚያ አለ ልክ ነው ያው ይሄ ግን በአስተማሪዎችም በተማሪዎች እርስ በርሳችን ፒር ግሩፕ ሊደር እንትን አለን በዛ መሰረት እየተወያየን ብዙ እንትን እየሰራን ነው ልክ እንዳልከው ግን የተወሰነ ችግር አለ በዛ ላይ ማለት እንዳለ ከኢንተርኔት አውርደ እንዳለ ወደ አስተማሪ ማስተላለፍ ችግር እንትን አለ እንደኔ ግን ከጓደኞች እንደኛ ምን ሰራው ግን ከደብተራችን እንጨምራለን ከመጻፍን እንጨምራለን በዛ ከኢንተርኔት ያገኘነው ሁሉም ሳይሆን የሚጠቅመንን አውጥተን ኤዲት አድርገን ነው አሳይመንት እንሰጣው ማለት ማገኘውን ኢንፎርሜሽን ማንንም ነገር አይደለም ድረገጽ አሁን እንግዲህ ብዙም የሚጠቅም ነገር ሊኖር ይችላል እንዲሁ ዝም ብሎ የተቀመጠ ነገር ሚኖራል እሱ ማንኛውም ነገር ጥሩ ጎኑን ወስደ መጥፎ ጎኑን ካልተውከው እንትን ይላል ስለዚህ ያለውን ነገር በማንኛውም ሰዓት አሁን ለምሳሌ በኢሳት ፍሪን በዚህ በብሬኩ እዚህ ስላለውኝ ያው ፌስቡክም አንዱ ነው ለምሳሌ እሱን ስንወስደውን በቃ ያለውን ነገር ጥሩ ነገር ተወስዳለ አይተ ደሞ አይሆንም የምትለው ነገር ደሞ በመተው ያው የሚሆን ነገር እንትን ትላለ ማለት ነው። ተማሪዎችን ሰጥ ስማሩ ለትምርታቸው የምረዳቸው ብዙ መርጃ ነገሮችን ከድረገጽ ያገኛሉ። ይህ ማለት ደግሞ በቀላሉ እየተማሩ ያለውን ነገር ወደ ተግባር እንዲቀይሩ ይረዳቸዋል። አንድ ነገር ለምሳሌ በንግዱ ላይ በምን መንገድ ቢሄድ እንደሚያዋጣው በቀላሉ ከድረገጽ ሊያገኝ ይችላል። አንድ ሰራተኛ ለስራው በጣም መልካም የሆኑ ነገሮችን ከድረገጽ ሊያገኝ ይችላል። ስለዚህ ያንዳንዳችን በህይወታችን የምንጠቀምባቸው የዕለት ተዕለት ህይወታችንን ለመምራት በመልካም ጎኑ ከተጠቀመን ድረገጽ በጣም ጠቃሚና የሰውን ህይወት መቀየር የምችል የሰውን አስተሳሰብ የሰውን ማንነት የሰውን ባህሪ መቀየር የምችል ትልቅ ጉልበት ያለው ነገር ነው። ድረገጽ በዕለት ተዕለት ህይወት ሰው ማህበራዊ ግንኙነቱን የበለጠ እንዲያጠናክር አይነተኛ ሚና እየተጫወተ ነው ያለው። በተለይ ደግሞ በአሁኑ ሰዓት ቴክኖሎጂ ሁሉንም የህይወታችን አጠቃላይ ነገር ወደሚመራበት ደረጃ እየሄደ ነው ያለውና ከዚህ አንጻር ትምህርትና በተለይ መማር ማስተማሩም የተለየ አይሆንም። አንደኛ መማር ማስተማርም በከፍተኛ ሁኔታ በቴክኖሎጂ የተደገፈ ነው። ቴክኖሎጂ ስንል ደግሞ በዋነኛነት ላይብረሪዎችም አጠቃላይ መጻሕፍትም በሶፍት ኮፒ መገኘታቸው በተለይ የኢሜል አገልግሎት መኖሩ ዌብሳይቶችን ሰው መረጃ ከዌብሳይት ላይ የተፈለገው በነጻ የሚገኝ መሆኑ እነዚህ ሁኔታዎች አጠቃላይ የመማር ማስተማርን የሚደግፉ ናቸው። ማህበራዊ ሚዲያ በተለይ ደግሞ በመረጃ ራሳችን እንድንበለጽግ ሌላው ከሚችሉ ሰዎች ከሚያቁ ሰዎች መረጃ እንድናገኝም ያግዛል ለትምህርትም ሆነ ለማንኛውም ነገር። ከዚህ አንጻር ለከፍተኛ ትምህርት ተቋማት ከፍተኛ የሆነ አስተዋጽኦ አላቸው ማለት ነው። በባህር ዳር ዩኒቨርሲቲ ቴክኖሎጂውን በመጠቀም መማር ማስተማርን ቀላል የሚያደርጉ ስልቶች በመተግበር ላይ ናቸው። ድረገጽም ሆነ የቴክኖሎጂ እና ይሄ ኢንተርኔት ከመጣ በኋላ ይዞት የመጣው አንድ ነገር ምንድነው ዌብ 2 0 እና ሌሎቹ አሁን ቴክኖሎጂ ያመጡት ቱ ዌይ ነው ኮሙኒኬሽን። ስለዚህ መምሩ ተማሪው ጥያቄ ጠይቃል መምሩ ይመለሳል እና እንደዚህ አይነት ፕላትፎርሞችም ለመማር ማስተማር በተለያዩ በውጭ ሀገሮች አገልግሎት ላይ ውለዋል እና በእኛም ሀገር በተወሰነ መልኩ የሚሞከሩ ነገሮች አሉ። ገና ግን መዳበር ያለባቸው ነገሮች አሉ። እንደ ዩኒቨርሲቲም እንደዛ አርጎ ለመስጠት የሚሞክሩ ሰዎች አሉ የሚሞክሩ መምህራን አሉ። ግን በተሻለ መጠን መሻሻል አለበት። እኛም ደግሞ እንደ ዩኒቨርሲቲ በተለይ ኤስአይኤምኤስ ተማሪዎቹ ጥታቸው እንዲከታተሉ የሚያደርግ ተማሪዎቹ ኮርስ ኦንላይን ሬጅስተር እንዲያደርጉ የሚያደርግ ስርዓት በዩኒቨርሲቲው ለመጀመሪያ ጊዜ በአገሪቱም የተሞከረው እዚህ ነው። እነዚህ ነገሮች በፕሮክሪመንትና በፐርቼዚንግ ላይም እየተሞከረ ያለ ነገር አለ። እነዚህ ነገሮች
በኢለርኒንግ በተለይ ዲስታንስ የርቀት ትምህርት ለመደገፍም እየተሰሩ ያሉ ነገሮች አሉ። እነዚህ በአጠቃላይ ዩኒቨርሲቲውን አሁን ካለበት ከኮንቬንሽናል ዩኒቨርሲቲ ወደ ኢ ዩኒቨርሲቲ የመቀየር ነው። ኢ ዩኒቨርሲቲ ማለት ዲጂታላይዝድ የሆነ ማንኛውም ነገር አሁን የፋይናንስ ራቱ እቃለ ማውጣትን በትፈልግ ስቶር ውስጥ በዲጂታል ቴክኖሎጂን በመጠቀም ነውና አሁን ካለበት ከኮንቬንሽናል ወደ ዩኒቨርሲቲ የሚደረገውን ሽግግር በቴክኖሎጂ ፈጠራ የመደገፍ ስራ በዋነኛነት ትኩረት ተሰጥቶ እየሰራ ነው። በዩኒቨርሲቲ ደረጃ በድረገጽ አማካኝነት በቀላሉ የሚገኙ መረጃዎችን መርጦ ባለመጠቀም የሚመጡ ችግሮች ብዙ ናቸው። የሚስተዋሉ ችግሮች በወጣቱ ብሎም በማህበረሰቡ የወደፊት ማንነት ላይ የሚያሳርፈው አሻራ የከፋ ነው። ይህ ድረገጽ መልካም ነገር ብቻ አይደለም ይዞ የመጣው። ባንድ በኩል በጣም እጅግ መልካም የሆኑ ነገሮችን ይዞ ቢቀርብም ያን ያክል ደግሞ እጅም ክፉና ጎጂ የሆኑ ነገሮችም አሏቸው። ባጭሩ ለመግለጽ አንደኛ ለህይወታችን የማይረባውን የማይጠቅመን የባህሪ ለውጥ የሚያመጣ በማህበረሰቡ መካከል ተቀባይነት የሌለውን ባህሪ በሂደት እንድኖረን የሚያደርግ ነገሮችንም ይዞ ይመጣል። ለምሳሌ ባህላችን በጣም ሰዎች ተሳስበው ተፋቃቅረው በአንድነት የሚኖሩበት ባህል ነው። ድረገጽን ሁልጊዜ የምትጠቀም ሰው ግን ይህን ባህል እንደረሳና አንድ ሰው ብቻውን ብቻ ከማንም ጋር ሳይሆን ለራሱ ብቻ እንድኖር የሚያደርግበት ሁኔታ ተፈጠራል። የጸብና የጥላቻ መንፈስ እንድኖር ሊያደርግ ይችላል። ከስነ ጾታ ባህሪ ጋር የተገናኙ አላስፈላጊ ባህሪያቶች በሂደት እንዲፈጠሩ ያደርጋል። በተለይ ከአደንዛዥ አጠቃቀም አኳያ ስታዩ ድረገጽ በጣም ትልቅ የሚባለው አስተዋጽኦ ያለው መሆኑ በጥናት የተረጋገጠ ነውና ያ መልካም ነገር እንዳለ ሁሉ በጣም ክፉና ጎጂ የሆኑ ነገሮችም አሏቸው ድረገጾች። የድረገጽ መረጃዎችን ለጽሁፍ ለጥናትና ምርምር በግባትነት መጠቀም እየተለመደ ነው። በከፍተኛ ትምህርት ተቋማት ተማሪዎች ዘንድ የድረገጽ መረጃን እንደወረደ የመጻፍና የመቀበል ሙከራዎችም አሉ። ብዙ ሰው ያው ኢንተርኔት ብዙ ላይ ይለቀቃል። በተለይም ፌስቡክ ላይ ስትገባ ብዙ የማይረቡ ለኛ የማይጠቅሙ አገርም የሚያወድሙ የማይጠቅሙ ሐሳቦች ይለቀቃሉ። እነሱ እንደኔ ኮመንት ሰጣለሁ። ኮመንቱ ደሞ ያው በእንደየ ሁኔታው እንደ ፖስት እንዳረጉት በሱ መልክ ኮመንት ሰጣለሁ። ግን አብዛኛው ስታዩ ግን በተለይም በወጣት በተለይም በዩኒቨርሲቲ ተማሪዎች ላይ ማለት የማይረባ ነገር ፖስት ያደርጋሉ። ለምሳሌ በብሔር ዘርነት እንትን ያደርጉ ትግሬ እንደዚህ ነው፣ አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው ይላሉ። እኛንም ለማጣላት ብዙ ነገር ፖስት ይደረጋል። ግን እኛ ደሞ እንደ ያቅማችን የሆነ መልስ እንሰጣለን። እነኚህ ያው ኔጌቲቭ ኢፌክት አለው ማለት ነው ኢንተርኔት ላይ። ሌላው በአግባቡ ስንጠቀም ፌስቡክም ቢሆን በአግባቡ ስንጠቀም ለምሳሌ በክላስ ላይ ግሩፕ ክሬት እናደርጋለን። እዛ ላይ እኔ ያገኘሁትን ጥያቄ ፖስት አደርጋለሁ። የክላስ ልጆች ይጠቀሙበታል ማለት ነው። በአግባቡ ከተጠቀምበት በጣም ጠቃሚ ነው። ቀደም እንዳልኩ ደግሞ በማይሆን ነገር ስንጠቀምበት ደግሞ በጣም አገር አጥፊ መስሎ ይታየኛል ማለት ነው። የኔ ራስ አቋም ሐሳቡ ከተመቸኝ ብቻ ነው መቀበለው እንጂ ያለ ተጻፈው ነገር ሁሉ ትክክል ነው በያላም ቶታሊ አይደለም። እንደዚህ ትክክለኛ መረጃ ይሆናል ተብሎ ሶርሱ ከተጠቀሰበት ነገር ያን ነገር የምትቀበለው አይነት ሐሳብ ቆስቶ ማንኛውም ያልተማረ ሰው ሁሉ ይናገራል ብለህ የማጠብቀው ሐሳብ ሁሉ አለ። እና እኔ ቶታሊ የሚሆን ሐሳብ ብቻ ነው መቀበል እንጂ ያለን ነገር ሁሉ ፐርሰናሊ አልቀበልም። እውነተኛ ነው ብዬም አላምንም። እውነተኛ ነው ብዬም ማምንበት ነገር ማለኝ እሱን እቀበላለሁ። በተቃራኒው ደግሞ ምንም እውነት ሊመስል የማይችል ነገር ሁሉ አለ። እሱን ነገር ደግሞ አልቀበልም ማለት ነው። ይህ ጉዳይ በደንብ ይታያል። በተለይ በተማሪዎቻችን በኩል ምናልባት አስቸጋሪ ነው እርግጠኛ ሆኜ ለመናገር። ምክንያቱም ጥናት ላይ እንዳየነው ብዙ ተማሪዎች ቀጥታ ኮፒ ፔስት የሚባል ነገር ገልብጦ ማምጣት ያመጣሉ። ተማሪዎቹ በዛን ጊዜ የሚያስቡት ምንድነው? የተሰጣቸውን አሳይመንት ወይም የተሰጣቸውን ስራ በቃ አግኝቷል የተጠየቁትን ያን ማቅረብ እንጂ ይሄን በመጠቀሜ ምንድነው ጥቅሙ ምንድነው ጉዳቱ የሚል ነገር ብዙ ጊዜ ያነሱ። ይህ ደግሞ በሂደት ሰዎች የራሳቸውን የፈጠራ ችሎታ ይቀንሳል። ምክንያቱም አንተ አዲስ ነገር መፍጠር የምትችለው እዚህ ቦታ ላይ ያን መፍትሄ የሚያመጣ ሰው ወይም አካል ከሌለ ነው። መፍትሄ የሆነው ነገር ካለ ሌላ መፍትሄ መፈለግ አትችልም።
ስለዚህ ተማሪዎች ደግሞ የፈጠራ ችሎታቸው ቀንሷል ማለት በሂደት ሰው ሁሉ ምን እየሆነ ነው ተማሪ በሂደት ጥገኛ እየሆነ ነው የሚሄደው ራሴ ፈጥራለሁ ራሴ እንደዚህ ያደርጋለሁ ራሴ ሰራለሁ ሳይሆን ከድረገጽ ፈልጋለሁ አጋጣሚ ቢሆንና ድረገጽን የሚያስተዳድረው አካል ድረገጽን ቢዘጋ የብዙ ሰዎች ህይወት በአንድ ጊዜ ባለበት ቆማል ማለት ነው በሌላ ቋንቋ ስለዚህ ድረገጽን መጠቀም መልካም ነው እዛ ጋር የተገኘውን ነገር የራሳችንን ፈጠራ ብናክልበት የተሻለ ይሆናል የሚል እምነት አለኝ በድረገጾችና በማህበራዊ ሚዲያዎች ላይ የምናገኛቸው ነገሮች ለቅ የተዘጋጀ ምግብ እንደማለት ነው የተዘጋጀ ምግብ ማለት የተዘጋጀ ምግብ መብላት ብቻ ነው ስለዚህ አንዳንድ ሰው ፈጠራን ከማበረታታት አንጻር በራሱ ዕውቀትን ፈልጎ ጽፎ ለፍቶ ደክሞ ማግኘትም በተወሰነ መልኩ እዛ ላይ ተጽዕኖ ይፈጥራል ይሄ ነገር ግን ማንኛውም ሰው ማድረግ ያለበት የራሱ ፈጠራ የራሱ ስራ የሆነውን ነገር ብቻ ነው ሁለተኛ እንደገና ደግሞ ከድረገጽም ሆነ ከተለያዩ ማህበራዊ ሚዲያ የሚገኙ መረጃዎችን ትክክለኛነታቸው ማረጋገጥ እርግጥም እውነተኛ ወይም ደግሞ አውተንቲክ የሆነ ሶርስ ነው ወይ የሚለው ማረጋገጥ ያስፈልጋል እና ሶርስ የምንጠቅሳቸውን ሶርስ ደግሞ በምስጋና እና በተለያየ ሳይንሳዊ ዘዴን በተከተለ መልኩ ነው መጥቀስ መቻል ያለብን በመርምር ጽሁፎችም ሆነ በተለያዩ በሚሰጡን ስራዎችና ተማሪዎችም ይሄንን አውቀው ከዚህኛው አሰራር ጋር ይሄን ተከትለው ነው መጠቀም ያለባቸው እንጂ እንዳለም ይጠቀሙ ከሆነ ዕውቀትን ፈጠራን አዲስ ነገርንም ለማምጣት ይቸገራል በተማሪዎች የድረገጽ መረጃን ያጠቃቀም ችግር በመምህራን በኩል ክትትልና ከችግሩ ነጻ በመሆን አራያነት ያስፈልጋል ሁሉም ማለት ይከብዳል ያው አንዳንድ መምህራን አይደለም በዚህ ቀርቶ በማንኛውም ነገር አጠቃላይ በስራቸው ለተማሪው ተመክሮ ሊሆኑ የሚችሉ መምህራን አሉ አሁን እዚህ ጋር ድፍን አድርጌ ሁሉም እንደዚህ አራያናቸው ማለት ይከብደኛል እንደዚህ በቃ ጥሩ ምትላቸው ልክ በዛይነት ለኛም ምሳሌ ሊሆኑ የሚችሉ አሉ መምህሮች አሉ በዛው ልክ ደግሞ ሁሎችም ናቸው አይደለም ያው የኛም ስራም በዛ ልክ እንደነሱ እንደዛይነቶች መምህራን የኛም ስራ በቃ ኢቭን አይደለም ይሄ ፕሮፖዛል አሳይመንትን ሪሰርች ይቅርና አሳይመንት እንኳን እንደሱ ከሆነ በቃ በጣም እስከመመለስ ሁሉ እንትን የሚል መምህር አለ ማለት ነው ከዛ የጸዳክ ኢቭን ከወሰርን እንኳን አሁን ቀድም ባልኩ መሰረት ከነሱ ወርሱ እሱም ፕላጃሪዝም ያልኩን ነገር እንትን ለማለት ማለት ነው አድርገን እንድንሰራ ነው የሚፈልጉት ከዛ በተለየው አብዛኞቹ ማለት ይችላልው ከዚህ ነፃናቸው በቃ ጥሩ የራሳቸውን የሆነ ነገር የራሳቸውን በቃ ኢቭን ከድረገጽም በለው ከመጣፍም የራሳቸውን የሆነ ነገር አስቀምጠው በሱ እኛ ያንን የነሱን እንትን እንድንከተል ያደርጋሉ ማለት ነው ምናልባትኛ ጥናት ያደረግነው በተማሪዎች ላይ ነበር እንጂ በስታፍ ላይ አላደረግነው እርግጠኛ የሆነ መረጃ ላይ ኖረኝ ይችላል ምናልባት በስታፍ በኩል ሙሉ በሙሉ ድረገጽ ላይ የመመሰረት ነገር አለ በያላምንም በከፊል ግን እንደምኖር ገምታለሁ ምክንያቱም ደግሞ ከኢንተርኔት የምታገኘው አሁን ለምሳሌ ለተማሪዎቻችን የምንሰጠው እርግጠኛ ሆነን መናገር የምንችለው ምንድነው ሙሉ በሙሉ ሎካላይዝድ ያልሆነ ማለት የኛ ነባራዊ ሁኔታ ያላገናዘበ ቀጥታ በአሜሪካ በአውሮፓ ቤት የተጻፈው ነገሮች ያሉ መረጃዎች ያቀርባሉ። ምናልባት ስታፍ ጋር ደግሞ ሲያስተምር ቀጥታ ያን ነገር መጠቀም ብዙ ጊዜ የተለመደም አይመስለኝም እርግጠኛ ባልሆንም ግን ከዛ የጸዳ ነው ማለት አይቻለም። መስረታዊ ነገር ከዛን ወስዳልን ነገር የራሳችንን ደግሞ እየጨመርንበት ከራሳችን ነባራዊ ሁኔታ ጋር እያጣጣምን ነው እናስተምረው። መምህራን ክትትል ያደርጋሉ። የሚቀጡ ተማሪዎችም አሉ። ለምሳሌ አንደኛው ክትትል ዘዴ ምንድነው? በቀላሉና ባጭሩ ለመናገር ያክል የጻፉትን ርዕሰ ጉዳይ ወስደህ ወደ በኢንተርኔት ላይ ወይ እነሱ ላይ ዋና ርዕሰ ጉዳይ ወይም ደግሞ ዋና ዋና የተነሱ ቶፒኮቹን አንስተህ ኢንተርኔት ላይ ስፈልግ ይገኛል። ተመሳሳይ ከሆነ በጣም ቀላል ነው ይሄ። እሱም ብቻ ጽፈህ ኢንተርኔት ኮኔክትድ የሆነ ኮምፒውተር ላይ ጽፈህ ወይም ሞባይል ላይ ወይም ሌላ ነገር ላይ ስፈልገው ይገኛል ሌላ ሰው የጻፈው ከሆነ። ስለዚህ አውቶማቲካሊ ዜሮ ነው። ምንም ይሄ ውጤት አያሰጥም። እንደዚህ አይነት ስራ ከሆነ ወይ በድጋሚ እንዲሰራ ነው የሚደረገው። መምህራን ከነባራዊ ሁኔታው ጋር የሚያገናኝተው የማያስተምሩ የመራባያን እርግጥ በሁሉም ትምህርት ዘርፎች ሳይሆን በአንዳንድ ትምህርት ዘርፎች ምንም መረጃ የማይገኝባቸው አሉ። ስለዚህ መምህራንም የውጭና የመራባያንም ብቻ መረጃ ለመጥቀስ የሚገደዱበት ሁኔታ አለ። ይሄ አንድ የማይካድ ነው። ግን ያም ሆኖ ይያለ በሚሰጠው ምሳሌ ክላስ ውስጥ በሚደረገው በአጠቃላይ በሚሰጠው አሳይመንት
باتكالا بميدرغا ويت جن هاجراو يهون نجرن دينورو ترات ميدرغا نزام ترغونو كاريكلام سيكارز كاريكلام كارز او جمرو كتلايو ماتريال زجيجي جمرو نزيان تراتوشي درغا جن باندان تمرتوشي اترات بالا باتلى ارغتم ميلوتنغر تككل عالا يمرا ويان بشا وزرو لماتكام ميجددو ممراني نورال በድረገጽ ገጾችና በድረገጽ አማካኝነት የሚገኙ ማህበራዊ መገናኛዎችን በአግባቡ መጠቀም ለማንም የሚተው ተግባር አይደለም። ያጠቃቀም ችግሩ በአብዛኛው ማህበረሰብ ቢሆንም ወጣቶቹ ላይ ብዙ መስራት ይጠይቃል። ወጣቱ ኢንተርኔት ለጥሩ ነገር እንዲጠቀምበት ብዙ ነገር መስራት ይችላል። በተለይ ዩኒቨርሲቲ ብዙ ነገር መስራት ይችላል። ለምሳሌ ያወርነስ አወርነስ የመፍጠር ስራ ከሰራ ጥሩ ስራ ይሰራል ብዬ ገምታለሁ። አሁን ያልሆነ ነገር ምን ሰራው ፌስቡክ ላይ ፖስት የሚያርጉት ድረገጽ በተለያየ ድረገጾች ፖስት የሚያርጉ የማይረቡ ነገሮች እንደኔ በኔ ሐሳብ ማለት ነው። እዚህ ጋር የተወሰነ ቅድም እንደነገርኩ ጭቆና አለ። ትንሽ ያስተማሪዎች እንትን አለ። በዛን ድደት የመጣ ምናምን የሚያርጉ ከጓደኞች ስላየሁት ከራሴም ስላየሁት ማለት ነው። ስለዚህ ዩኒቨርሲቲው ያወርነስ ስራ ከሰራ ይህን በርግጠኝነት ይህንን ስራ በትክክል ይፈታል ብዬ አምናለሁ። መረሳት የሌለበት ድረገጽ አጠቃቀም ላይ ከፍተኛ ጊዜ እየወሰደ ያለው የምንፈልገው መረጃ እናገኛለን ሳይሆን ይሄ ማህበራዊ ሚዲያዎች ናቸው። እነ ፌስቡክ፣ ትዊተር፣ ሊንክድኢን፣ ማይስፔስ ምናምን የሚባሉ ብዙ አሉ። እነዚህ ከፍተኛ ጊዜ እየወሰዱ ነው የብዙዎቹን። በተለይም እነዚህን ብዙ ባንጠቀምና ለራሳችን የሚያገለግለንን ለኛ የሚፈልገውን ግባት የምሰጠንን መረጃ ብናገኝ መልካም ነው። ሁለተኛ ደግሞ ድረገጽ ላይ ጥገኛ ለመሆን መልካም ነው ብዬ አስባለሁ። ይህም ከዛ ጋር የሚገኙ መረጃዎች አሉ። ይህን መረጃ ወደ ራሳችን ነባራዊ ሁኔታ የምናመጣበትና እዛ ጋር ያለውን መረጃ ይዘን እብን በአገራችን ለምርምር እንዲሆኑና እዛ ጋር ያለውና እዚህ ያለው ሶሻል ኦር ማህበራዊ ጉዳይ መካከለ ያለው ልዩነት በደንብ በጠኑ ራሱ መልካም ይሆናል የምልምነት አለኝ። በመጨረሻ የምለው ምንድነው ከድረገጽ ጋር የተገናኘ ነገር ቢኖር ሰው አብዛኛውን ሰዓት ድረገጽ ላይ ባያሳልፍ መልካም ነው የምልምነት አለኝ። ምክንያቱም ብዙ ሰዓት ድረገጽ ላይ ባሳለፉት ቁጥር ያልታሰቡ አዳዲስ ነገሮች ይመጣሉ። እሱን ሲያዩ ከፍተኛ የሆነ የጊዜ ብክነት ያጋጥማል። ጊዜ እንዳይባክን ምናልባት አንድ ሰው በቀን ከ30 ደቂቃ በላይ ድረገጽ ላይ ጊዜውን ባያጠፋ እጅግ መልካም ነው ብዬ አስባለሁ። ምክንያቱም ብዙ ሰዎች ያለም ምንም ጊን ሳይያረጉ ከፍተኛ ሰዓት በድረገጽ ላይ ስለሚያጠፉ። ሰው የሰራው ነገር ስለሆነ አሁን እንዳልከው አጋጅ እንጂ ራስ የሆነ ነገር ሊሆን አይችልም። ቶታሊ ያ ለኛ ለራሳችን ተሞክሮ ነው ሊሆነን የሚችል በቃ አሪያ ነው ሊሆነን የሚችል እንጂ እኛ የሰራነው እኛ እንትን ያመነጨ ነው ካምሯችን ስላልሆነ የራሳችን ሊሆን አይችልም። ስለዚህ ያንን ተጠቅመን አሁን ባልኩ መሰረት በቃ ሞር የራሳችንን ሐሳብ አድርገን እነሱ ነገሮች እንደማጠናከሪያ የምንጠቀማቸው ከሆነ በዚህ መንገድ እንት ማለት እንችላለን ማለት ነው። ማንኛውም ሰው ደግሞ ያው አብዛኛው አሁን መምህሮች አልኩ አፕሪሼት የሚያደርጉ የራስህን የሆነ ስራ ነው የራስን የሆነ ስራ ፕሮጀክት ያደርጋሉ። አንዳንድ አስፈላጊ በጣም አስፈላጊ የሆኑ ቦታዎች ላይ ደግሞ ምትወስዳቸው ነገሮች ከነንትናቸው ነው። ስለዚህ እንደዚህ የራስን የሰራ የሚሰራን ሰው ሞቲቬት የሚያደርጉ ከሆነ ሞር በቃ ሰው የራስን የሆነ ነገር እንዲጠቀም ያደርጋል ማለት ነው። በቃ ተቃሚነታቸው እንዳለው ነው ማለት ነው። ተቃሚ የሚሆኑበት ተቃሚ ነው ግን እንዳለሱን እንደወረዱ ምን ተቀም ከሆነ ይሄ ደግሞ ያው ለራሳችንም ሙሉ በሙሉ ዲፔንደንት እንድንሆን ስለሚያደርገን በዛ ግባም እንድንጠቀም ቢሆን አሪፍ ይሆናል ማለት ነው። የመዘጋጃ ጊዜ ነው እዚያ ዩኒቨርሲቲ ውስጥ ያሉበት ጊዜ። ከዚህ አንጻር ያላቸውን ጊዜ በአግባቡ የትኛውን ለጥናት የትኛውን ለማህበራዊ ግንኙነት የትኛውን ለዚህ የሚለውን ነገር በጊዜ መድበው መጠቀም አለባቸው። የማህበራዊ ሚዲያ አጠቃቀምም በአብዛኛው መረጃዎችን የተለያዩ ቀጥቶችን የተለያዩ ነገሮች የምናገኝበት ስለሆነ በተለይ ከጊዜ ጋር ያለውን ነገር ነው ማስተካከል ያለብን። ከጊዜ ጋር ያለውን ነገር ካስተካከል የሚጠቅሙና የማይጠቅሙ ነገሮች ብሎ መለየት የግለሰብ ጉዳይ ነው። ይሄንም እየለዩ እንደዚህ አይነት ነገሮችን መጠቀም ለራሳቸው እድገት እንደ ግለሰብ ለፐርሰናል ዴቨሎፕመንትም ራሳቸውን ለማሳደግም ኮሙኒኬት ለማድረግም በርካታ ጠቀሜታ ያለው በመሆኑ ጊዜያቸውን ግን በተለይ የትምህርት ጊዜያቸውን ወርቃማ ስለሆነ ትንሽ ጊዜም ስለሆነ እዚህ የሚቆዩበት ለዛ ጊዜያቸውን በአግባቡ ለትምህርት መድበው በተወሰነ መልኩ እነዚህ ነገሮችንም እየተጠቀሙ ትምህርታቸውን በሚያግዝ መልኩ ደግሞ እያዋሉ
የተሻለ ሰው ሆኖ ከዚህ ግቢ መውጣት አለባቸው። ተመልካቾቻችን በባህር ዳር ዩኒቨርሲቲ ዙሪያ ላይ የሚያተኩረው መስኮተ ጥበብ የተሰኘው ዝግጅታችን የተከታተላችሁትን ይመስል ነበር። በዝግጅታችን ላይ አስተያየት ልትሰጡን ከወደዳችሁ 0582293313 አሊያም ባጭር የጽሁፍ መልእክት 8200 ላይ ኤቲቪን በማስቀደም ልታደርሱን ትችላላችሁ። ቤተልሔም አድማሱ በትውቁ ፍሬዘር አድማስ በዝግጅቱ ከካሜራ ባለሙያ አብርሃም እንደጋር በጋራ በመሆን ነው ወደ እናንተ ያደረስን። አብረናችሁ ቆይታ ያደረግነው ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም ሁሉ ተመኘሁ።